ሰላም የዩትዩብ ቻናላችን ቤተሰቦች እንዴት ናችሁ ብሩክ ኢንፎ ተመልሷል እንግዲህ በዚህ ቻናል እንደሚታወቀው ፒስትሪ አካውንቲንግ ስልጠና ጀምረናል እስካሁን ድረስ ሶስት ክፍሎችን ሰርተን ነበረ በመጀመሪያው ክፍል ፒስትሪ ላይ እንዴት አድርገን አዲስ ካምፓኒ እንከፍታለን የሚለውን አይተን ነበር በሁለተኛው ክፍል ደግሞ ቻርት ኦፍ አካውንት የካምፓኒያችን አካውንት መረጃ እንዴት እንደምናስገባ አይተን ነበር ክፍል ሶስት ላይ ደግሞ ኢምፕሎይ ሌጀር የሰራተኞችን መዝገብ እንዴት እንደምናዘጋጅ አይተን ነበረ ዛሬ አራተኛውና ዋናው ያዘጋጀውላችሁ ትምህርት ፔሮል ሲስተም ን ፒስትሪ የሚል ነው ፔሮል እንዴት አድርገን ፒስትሪ ላይ እንሰራለን ወይንም ፒስትሪ ላይ እንዴት አድርገን ደሞዝ እንሰራለን አጠቃላይ ታክስ ፔንሽን የመሳሰሉ ካልኩሌሽኖችን ፒስትሪ ላይ እንዴት አድርገን ሜንቴን እናደርጋለን የሚለውን ነው የምናየው ይህ ቪዲዮ በጣም ጠቃሚ የሆነ ለብዙ ሰዎች የሚጠቅም ቪዲዮ ነው ስለዚህ ላይክ ማድረግ እንዳረሱ ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ ይህን ቻናል ማገዝ የምትፈልጉ ሰዎች ከእናንተ የሚጠበቀው ላይክ ማድረግ ብቻ ነው ሀሳብ አስተያየት ጥያቄ ካላችሁ ኮመንት ላይ ጻፉልን ቀጥታ ወደ ትምህርታዊ ቪዲዮ ነው ምንገባው እንግዲህ ፔሮል ፒስትሪ ላይ እንዴት እንደምናስገባ ነው የምናየው ፔሮል ለመስራት እንግዲህ መጀመሪያ ፋይል ነው ምንገባው ፋይል ከገባን በኋላ ቀጥታ ወደ ታች ወረድ ስንል ፔሮል ፎርሙላስ ምትላለች መጨረሻ አካባቢ እሷን እንመርጣለን ከዛ በኋላ ዩዘር ሜንቴ እንደሚለው ላይ አንድ ጊዜ ክሊክ እናደርጋለን አሁን እዚህ ጋር እንደምታዩት ፎርሙላ አይዲ ብሎ ያመጣልናል እንግዲህ በፔሮል ፒስትሪ ላይ ስናስገባ ፎርሙላ ሶስት አይነት አለ አንደኛው ታክስ ነው ከሰራተኛው ላይ እንደሚታወቀው ታክስ ይቆርጣል መንግስት ሁለተኛው ፔንሽን ዋን ሚባላለ ፔንሽን ዋን ማለት አሁንም ከሰራተኛው ደሞዝ ላይ ለጡረታ የሚቆረጥ ገንዘብ ነው ሶስተኛው ደግሞ ፔንሽን ቱ ይባላለ ፔንሽን ቱ ማለት ደግሞ ከካምፓኒው ለሰራተኛው ጡረታ የሚቆረጥ ገንዘብ ነው ስለዚህ እነኝህን ሶስቱን ፎርሙላዎች ነው የምናስገባው እንግዲህ ከመጀመሪያው ስንጀምር የመጀመሪያው ታክስ ነው ፎርሙላ አይዲ የሚለው ላይ ቀጥታ ካፒታል ሌተር ነው የምንጠቀመው አይ እንልና ከዛ በኋላ አንደርስኮርን አስገብተን ታክስ ብለን እንጽፋለን አይ አንደርስኮር ታክስ እንላለን ከዛ ኔም ይለናል ኔም የሚለው ላይ ልክ እንዳውኑ አይ እንልና አንደርስኮርን አስገብተን ታክስ እንላለን ከዛ በኋላ ስፔስ እናደርግና ያለንበትን አመተ ምረት የመጨረሻ ሁለት ቁጥር እናስገባለን ለምሳሌ አሁን ያለነው 2023 ስለሆነ ቀጥታ 23 ብቻ እንላለን ኔም ላይ አይ አንደርስኮር ታክስ ካልን በኋላ ስፔስ አርገን 23 እንላለን ከዛ በኋላ ፎርሙላ ይለናል እዚህ ጋር ነው ፎርሙላው የምናስገባው እንዴት አድርገን ነው ፎርሙላው የምናስገባው ቀጥታ አሁን ምጽፈውን ትጽፋላችሁ ማለት ነው አንሰር እንላለን አንሰር ካልን በኋላ ኢዚኳል ንልና እንልና ማይነስ እናስገባለን ማይነስ ካልን በኋላ ቀጥታ ቴብል ብለን እንጽፋለን ቴብል ብለን እንጽፋለን ይህንን ስንሞላ በጣም ጥንቃቄ ይፈልጋል ቴብል ካልን በኋላ ብራኬት እንከፍታለን ብራኬት ከፍተን ግሮስ ብለን እንጽፋለን ጂ ከዛ ብራኬት ክሎዝ እናደርጋለን ይህንን ካስገባን በኋላ ቀጥታ ምን እናደርጋለን እዚህ ጋር ስንወርድ ሴትፕ ታክስ ብራኬት ስምትላለች እሷ ላይ ክሊክ እናደርጋለን አሁን ይህንን የምታዩትን ያመጣልናል አሁን የመሞላው ቁጥር በስትክክል በኢትዮጵያ መንግስት የወጣ ፎርሙላ ነው ከእያንዳንዱ ሰራተኛ ላይ ካልኩሌሽኑን ነው የምናስገባው ምን ያክል ታክስ እንደሚቆረጥ ይሄ በእኛ የተጻፈ ሳይሆን በስትክክል የትኛውም የመንግስት ሆነ የግል መስሪያ ቤት ታክስ ለመቁረጥ የሚጠቀሙበት ፎርሙላ ነው ይህንም በስትክክል እናስገባለን ማለት ነው የመጀመሪያው ላይ መቶ እንላለን ዊዝሆልድ የሚለው ላይ ዜሮ ነው የምንለው ከዛ ፕላስ ምትላለች እሷ ላይ አስር እንላለን ሁለተኛ 1650 ነው ምንለው 1650 እንላለን if እንላለን income is ኦቨር ሚለው ላይ ማለት ነው ዊዝሆልድ የሚለው ላይ አምስት እንላለን ፕላሴ የሚለው ላይ ደግሞ 15 እንላለን ሶስተኛ ላይ ኖርድና ቶ እንላለን ዊዝሆልድ የሚለው ላይ 5ዜሮ እንላለን ዜሮ እንላለን ፕላስ የሚለው ላይ ደግሞ ሀያ እንላለን 20 ማለት ነው ሀያ እንላለን አራተኛው 5250 ነው ምንለው 5250 እንላለን ዊዝሆልድ የሚለው ላይ

ዊዝ ሆልድ የሚለው ላይ 1385 ነው ምንለው ከዛ በኋላ ፕላስ የሚለው ላይ እንመጣና 30 እንላለን የመጨረሻው 10900 ነው ምንለው ዊዝ ሆልድ የሚለው ላይ 2315 እንላለን ፕላስ የሚለው ላይ ደግሞ አምስት እንላለን አሁን የታክስን ፎርሙላ አስገብተን ጨርሰናል ቀጥታ ኦኬ እንለዋለን ኦኬ ካለን በኋላ ምን እናደርጋለን እዚች እንመጣና ሴቭ የምትላለች እሷ ላይ ክሊክ እናደርጋለን ቀጣይ ሁለተኛ የምንሰራው ፔንሽን ዋን ነው ፔንሽን ዋን ማለት ከሰራተኛው ደሞዝ ላይ የሚቆረጥ የጡረታ ገንዘብት ወይንም ተቆራጭ ነው ስለዚህ እሱን ለመስራት ኒው ምትለዋን እንመርጣለን አሁን እንደምታዩት ፎርሙላ አይዲ ድጋሚ ጠይቀናል ፎርሙላ አይዲውን ሁለተኛውም ምንድን ነው ምንለው ፒ እንልና አንደርስኮር ብለን ኢኤምፒ እንላለን ፒ አንደርስኮር ኢኤምፒ ይሄ ማለምን ማለት ነው ፔንሽን ፍሮም ኢምፕሎይ ማለት ነው ፔንሽን ከሰራተኛው ላይ የሚወሰድ ማለት ነው ሲቀጥል ኔም ይለናል ልክ እንደ ቅድሙ ፒ አንደርስኮር ኢኤምፒ ንድና ስፔስ አርገን የአመቱን መጨረሻ ሁለት ቁጥሮች እናስገባለን 223 ስለሆነ 23 እንላለን ማለት ነው ከዛ ፎርሙላውን ይጠይቀናል ጋር ፎርሙላ ሳጥኗ ውስጥ ክሊክ እናደርግና አሁን ምጽፈውን እናስገባለን ማለት ነው አንሰር ብለን እንጽፋለን ከዛ በኋላ ኢዚኳልቱ ንልና ማይነስ እናደርጋለን ከዛ 7% እንላለን ፐርሰንት ከዛ በኋላ ታይምስ ወይንም የስታርን ምልክት የኮኮብን ምልክት እናስገባና ከዛ በኋላ ብራኬት እንከፍታለን ከዛ ግሮስ ብለን እንጽፋለን grosss እሱን ከጻፍን በኋላ ቀጥታ ብራኬት ክሎዝ እናደርጋለን ጨርሰናል ቀጥታ ሴቭ እንለዋለን ሴቭ አርጎልናል የመጨረሻው የምንሰራው ፔንሽንቱ ነው ፔንሽንቱ ማለት ከካምፓኒው የሚቆረጠው የጡረታ ገንዘብ ማለት ነው እሱን ለመስራት ኒው የሚለው ላይ ከላይ ክሊክ እናደርጋለን ከዛ በኋላ ፎርሙላ አይዲ ይለናል ቅድሙ ፒ እንልና አንደርስኮር አስገብተን ኮም ብለን እንጽፋለን ሲኦኤም ምን ማለት ነው ፔንሽን ፍሮም ካምፓኒ ማለት ነው ፔንሽን ከካምፓኒው ላይ የሚቆረጥ ማለት ነው ስለዚህ ኔም የሚለው ላይ ደግሞ ፒ እንልና አንደርስኮር አስገብተን ሲኦኤም ኮም እንላለን ከዛ ስፔስ እናደርግና የአመቱን የመጨረሻ ሁለት ቁጥሮች እናስገባለን 2023 ስለሆነ አሁንም 23 እንላለን 2024 ከሆነ 24 ብለን ነው ምንጽፈው ሲቀጥል ፎርሙላ የሚለው ላይ እንወርድና አንሰር ብለን እንጽፋለን እዚጋ ስናስገባ አንድ ፊደል ኤረር ካለ አይቀበለንም በጥንቃቄ ነው አንሰር ካለን በኋላ ኢዚኳል ብለን ከዛ ኋላ ማይነስን እናስገባለን ማይነስን ካስገባን በኋላ ቀጥታ 11 ፐርሰንት ነው እንለው 11 ፐርሰንት እንላለን ከዛ በኋላ ታይምስን እናስገባለን ከዛ በኋላ ብራኬትን ከፍትና ግሮስ ብለን እንጽፋለን ጂ አር ብለን እንጽፍና ከዛ ብራኬት ክሎዝ እናደርጋለን ማለት ነው ይህንን ስንጨርስ ቀጥታ ሴቭ እንለዋለን ከላይ ሄደን ይህን ከጨረስን በኋላ ቀጣዩ ስቴፕ ምንድን ነው ቀጥታ እዝች ጋር እንወርድና አድ ዚስ ፎርሙላቱ ቱ ኢምፕሎይ ዲፋልት ስምትለዋን እንነካለን ቀጥታ ወደ ኢምፕሎይ ሌጀር ይህንን ፎርሙላ እንዲያስገባልን ወይንም ወደ ሰራተኞቹ መዝገብ እንዲያስገባልን ማለት ነው እሱ ላይ ክሊክ ካደረግን በኋላ ቀጥታ እዝች ጋር እንመጣና ኢምፕሎይ ፊልድ ስምትላለች እሷ ላይ ክሊክ እናደርጋለን ኢምፕሎይ ፊልድስ ስምትለዋ ላይ ክሊክ ካደረግን በኋላ እዚህ ጋር ፊልድ ኔም የሚል አለ ቀጥታ ከታች ያለውን የመጀመሪያውን እናጠፋውና ምን ብለን እንጽፋለን አይ አንደርስኮር ታክስ ብለን እንጽፋለን አይ አንደርስኮር ታክስ ከዛ ከጎን አካውንት ይለናል አካውንት ይጠይቀናል ስንት ነው የምናደርገው 2 21 15 21 15 እንለዋለን ከዛ ሲቀጥል ፎርሙላ የሚላለ ፎርሙላ የሚለው ላይ ክሊክ እናደርግና አትፍተን ልክ እንደ ቅድሙ አይ አንደርስኮር ታክስ ብለን እንጽፋለን አይ አንደርስኮር ታክስ ብለን እንጽፋለን አሁን ከጎን እንሄድና ረን ምትላለች እሷ ላይ ክሊክ እናደርጋለን ወይንም ራይት እናረጋታለን ከዛ ሁለተኛ ላይ እንወርዳለን ሁለተኛውንም እናጠፋውና ፔንሽን ኢኤም ብለን እንጽፋለን ፔንሽን ስፔስ አናደርግም ኢኤም ብለን እንጽፋለን አሁንም አካውንት ይጠይቀናል 21 20 ነው እናደርገው አንድ 20 እናደርገዋለን ፎርሙላ የሚል አለ እሱ ላይ ኢኤምፒ ብለን እንጽፋለን ፒ አንደርስኮር ፒ ብለን ጽፋለን ይህንንም ረን እናደርገዋለን ማለት ነው ከዛ ከታች ያሉ ሌሎች ቀጣይ ካሉ ዲሌት ማድረግ ይኖርብናል ክሊክ እያደረግን እናጠፋቸዋለን ማለት ነው ሁሉንም እናጠፋቸዋለን ራይትም ካለ እናጠፋዋለን አሁን ይህንን ጨርሰናል ቀጥታ ካምፓኒ ፊልድ ሚለው ላይ ደግሞ እንገባለን ከዛ ፊልደም የሚለው ላይ ምን እናደርጋለን ፔንሽን ኮ ብለን እንጽፋለን ፔንሽን ሲ ኦ ብለን እንጽፋለን ከዛ በኋላ ሊያቢሊቲ የሚላለ አካውንት ነው የሚጠይቀን 21 20 እንላለን ሀያ እንላለን ከዛ በኋላ ኤክስፔንስ የሚል ያመጣልናል እሱ ላይ ደግሞ ሀምሳ ሁለት ሰላሳ የሚለውን አካውንት እናስገባለን ከዛ ፎርሙላ የሚላለ ፎርሙላ የሚለው ላይ ፒ አንደርስኮር ኮም ብለን እናስገባለን ፒ አንደርስኮር ኮም አሁን አስገብተን ጨርሰናል ቀጥታ ከስር ያሉትን ዲሌት እናደርጋለን ማለት ነው አሁን ጨርሰናል ቀጥታ ኦኬ እንለዋለን ኦኬ ካልን በኋላ ከላይ እንሄድና ሴቭ የሚለው ላይ ክሊክ እናደርጋለን ከዛ ክሎዝ እንለዋለን ማለት ነው አሁን ጨርሰናል ከዚህ በኋላ ቀጥታ የካምፓኒያችንን ሰራተኞች ደሞዝ መክፈል ብቻ ነው እንዴት አርገን ነው ደሞዝ የምንከፍለው በመጀመሪያ ታስክ የምትል ሜኑ ባር አለች እሷ ላይ እንገባለን ከዛኋላ ሴሌክት ፎር ፔሮል ኢንትሪ ምትላለች ሴሌክት ፎር ፔሮል ኢንትሪ ምትላለች እሷ ላይ አንድ ጊዜ እዝች ላይ ማለት ነው ክሊክ ታደረጋላችሁ ከዛ ኦኬ እንላለን አሁንም ኦኬ እንለዋለን ሲቀጥል እዚህ ጋ ፔ ኢንድ ዴት ምትላለች ይሄ የወሩን መጨረሻ ወይንም ደሞዙ የምትከፍሉበት ቀን የትኛው ነው ነው የሚላችሁ አሁን ያለነው ኦገስት ላይ ስለሆነ ኦገስት 2023 ኦገስት ሰርቲዋል ላይ እናደርገዋለን ማለት ነው የኦገስትን ደሞስ ከሆነ ምንከፍለው የኦገስትን የመጨረሻ ቀን እንመርጣለን ኢንክሉድ ፔ ፍሪኩንስስ ምትላለች እዚ ጋር ዊክሊ አለ መንዝሊ አለ አኑዋሊ ይባል አለ ያው በወር ስለሆነ እዚሀገር የሚከፈለው ብዙ ጊዜ ሌሎቹን እናጠፋና መንዝል የሚለውን ብቻ ራይት እናደርጋለን ማለት ነው ሲቀጥል ኢንክሉድ ፔሜትርስ የሚላለ ሚላለ ሃወርሊ ያለ ሳለሪ ያለ ሃወርሊ እኛ ሀገር አልተለመደም ስለዚህ ሃወርሊ የሚለውን አትፍተን ሳለሪ ላይ እናደርገዋለን አሁን ኢምፕሎይስ የምትለዋን ኦል የሚለውን እንመርጣለን ከዚ ኋላ ቀጥታ ኦኬ ነው የምንለው አሁን እዚህ ጋር እንደምታዩት እያንዳንዱን ሰራተኛ ምን ያክል እንደሚከፈለው አጠቃላይ ያለውን ያመጣልናል ማለት ነው እዚህ እንደምታዩት የመጀመሪያው ኤምፕሎይ ኢምፕሎይ አይዲው ቢ ታውዘንድ ነው ኢምፕሎይ ኔም አበበ ይላል ቼክ አማውንት በተመሳሳይ የእያንዳንዱ ሰራተኛ ራሱ ካልኩሌት እያደረገ እጁ ላይ የሚደርሰውን ገንዘብ ያስቀምጥልናል ከባንክ የምናወጣው ደሞ ለመክፈል ከባንክ የምናወጣው አጠቃላይ ቶታል አማውንቱን እዚ ጋር ይነግረናል ይሄ ለሶስቱ ሰራተኞች የሚከፈለው ገንዘብ ድምር ነው ማለት ነው ስለዚህ የቻናላችን ቤተሰቦች አሁን የርናቸውን ስቴፖች በመከተል በቀላሉ ፔሮል ፒስትሪ ላይ መስራት እንችላለን ማለት ነው ይሄ ቪዲዮ በጣም እንደሚጠቅማችሁ እርግጠኛ ነኝ እንግዲህ ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረግ እንዳረሱ ሀሳብ አስተያየት ጥያቄ ካላችሁ ኮመንት ላይ ጻፉልን የሁላችሁንም እንመልሳለን ለቪዲዮ አዲስ የሆናችሁ ላይክ አርጉ ይህን ቻናል መደገፍ ሰፖርት ማድረግ የምትፈልጉ ሰዎች ከእናንተ የሚጠበቀው ላይክ ማድረግ ብቻ ነው ማለት ነው እስከ መጨረሻው ስለተከታተላችሁ እናመሰግናለን ቻው